ሰላም ውድ የኤርሚ E-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት IAS 21 the effect of changing foreign exchange rate የሚለውን የአድቫንስድ ፋይናንሻል አካውንቲንግ 2 ቀጣይ ቻፕተር ነው ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ እንዳይረሳ፣ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ IAS 21 እንግዲህ የሚያወራው ስለ ፎሬን ኤክስቼንጅ ሬት ነው እና ይሄ ኢፌክቱ ፋይናንሻል ስቴትመንት ላይ ትራንዛክሽን ላይ ምን አይነት ኢፌክት ይኖረዋል ፎሬን ኤክስቼንጅ ሬት በሁለት ካንትሪው ከረንሲዎች መካከል የሚኖረው ሬት ማለት ነው። ስለዚህ እስቲ So the objective and the scope of the standard or IAS 21 is the objective of IAS 21 is to prescribe how to include foreign currency transaction and foreign operation in the financial statement of the entity and how to translate financial statement into presentation currency ነው። ስለዚህ ይህ ስታንዳርድ ቤዚካሊ ዋና ኦብጀክቲቭ ምንድነው? እንዴት ነው ፎሬን ከረንሲ ትራንዛክሽኖች እና ፎሬን ኦፕሬሽኖች ፋይናንሻል ስቴትመንት ውስጥ እንዴት ነው የምናካተታቸው? ፎሬን ከረንሲ ትራንዛክሽን ስንል ግብይታችን ከኛ ካንትሪ ውጪ ከሆነ ሀገር ጋር ለምሳሌ ኢትዮጵያ ውስጥ ያለ ድርጅት በዶላር በዩሮ ሊገበያይ ይችላል። ስለዚህ ፎሬን ከረንሲ ትራንዛክሽን እንለዋለን። የኢትዮጵያ ድርጅት ደግሞ ኬንያ፣ ሱዳን ኦር ሌላ ቦታ ደግሞ ብራንች ሊኖረው ይችላል። ፎሬን ኦፕሬሽን እንለዋለን። አጌን እነዚህ አይተሞች እንዴት ነው ፋይናንሻል ስቴትመንታችን ላይ ፕሬዘንትድ የሚሆኑት የሚለውን ፕሪስክራይብ ማድረግ ነው የዚህ ስታንዳርድ ኦብጀክቲቭ ማለት። ሌላኛው how to translate financial statement into presentation currency ነው እናየዋለን። functional currency presentation currency የምንለው ኮንሰፕት አለ። ፋይናንሻል ስቴትመንቱን ከፋንክሽናል ከረንሲው ወደ ፕሬዘንቴሽን ከረንሲ ወይም ወደ ሪፖርቲንግ ከረንሲ እንዴት ሪፖርት እናደርጋለን በትክክለኛው እኛ በምንፈልገው ከረንሲ ኢንካም ስቴትመንት ባላንስ ሺትን እንዴት ሪፖርት ማድረግ እንችላለን። ኬንያ ያለው በሌላ ግብይት ነው የሚፈጽመው በሌላ ብር፣ ሱዳን ያለው በሌላ ብር ነው የሚፈጽመው፣ ሩዋንዳ ያለው በሌላ ብር ነው የሚፈጽመው። ነገር ግን እኚህ ብራንቾቻችንን በአንድ ፋይናንሻል ስቴትመንት ፕሬዘንት ስናደርግ የምንጠቀምበት ከረንሲ ፕሬዘንቴሽን ከረንሲ እንለዋለን። እንዴት ትራንስሌት እናደርጋለን የሚለውን እናይበታለን ማለት። So the principal issue were exchange rates to use and how to report the effect of change in exchange rate in financial statements. ስለዚህ ዋነኛው ኢሹ ምንድነው? ኤክስቼንጅ ሬቱ ኢፌክቱን እንዴት ነው ሬቱ እንዴት ነው የትኛው ሬት ነው የምንጠቀመው፣ እንደገና ደግሞ ሪፖርት በምናደርግበት ጊዜ የኤክስቼንጅ ሬት በሁለቱ ከረንሲዎች በእኛ ሀገርና በፎሬን ከረንሲ ወይም ደግሞ ኢትዮጵያ ውስጥ ባለው ድርጅታችንና ኬንያ ባለው ድርጅታችን መካከል ያለው ኤክስቼንጅ ሬት ኢፌክቱ ፋይናንሻል ስቴትመንት ላይ እንዴት ሪፖርት ይሆናል የሚለውን ቤዚክ ኢሹአችን ማለት ነው። Okay, what are the key issues that presented on IAS 21? IAS 21 ላይ የተቀመጡ ኪ ዴፊኒሽኖች አሉ። እኚህን ተርሞች ማወቅ ቀጣይ ዲስከስ ለምናደርገው ነገር ቤዝ ይሆነናል። The first one functional currency. So functional currency ስንል the currency of primary economic environment in which entities operate ነው። ስለዚህ ዋነኛ ቢዝነስ አክቲቪቲውን ራን የምናደርግበት ከረንሲ ማለት ነው። ለምሳሌ ኢትዮጵያ ውስጥ ሆነን እቃ የምንገዛው የሮ ማቴሪያል የምንገዛው ደሞዝ የምንከፍለው የምንሸጠው እቃችንን በብር ሊሆን ይችላል። ስለዚህ ፋንክሽናል ከረንሲ ፕራይመሪ ኢኮኖሚክ ኢንቫይሮንመንት ላይ የምንሳተፍበት ከረንሲያችን ብር ይሆናል ማለት። ለምሳሌ አሜሪካ ውስጥ ያለ ድርጅት ደግሞ ፕራይመሪ ኢኮኖሚክ ኢንቫይሮንመንት ላይ የሚሳተፈው በዶላር ነው። ግብይት፣ ሽያጭ፣ ወጪው በሙሉ በዶላር ነው። ስለዚህ ፋንክሽናል ከረንሲው ዶላር ሊሆን ይችላል ማለት። ስለዚህ ኬንያ ውስጥ ያለ የራሱ ሊሆን ይችላል፣ ሱዳን ውስጥ ያለ የራሱ ሊሆን ይችላል፣ ሌላም ሊሆን ይችላል። Presentation currency ግን ስንል the currency in which an enterprise present its financial statement financial statementአችንን ፕሬዘንት የምናደርግበት ከረንሲ ነው። ለምሳሌ ኬንያ ውስጥ ያለው ድርጅታችን ፋንክሽናል ከረንሲው ዶላር ሊሆን ይችላል። ነገር ግን ፋይናንሻል ስቴትመንት በመናዘጋጅበት ጊዜ እኛ ኢትዮጵያ ውስጥ ቤስ ስላደረግን ፓረንቱ ኢትዮጵያ ውስጥ ካለ ፕሬዘንቴሽን ከረንሲው ኢን ተርምስ ኦፍ ብር ሊሆን ይችላል። ስለዚህ ፕሬዘንቴሽን ከረንሲ ምንድነው? ፋይናንሻል ስቴትመንቱ ላይ ፕሬዘንት የምናደርገው አሴት ብለን በብር ነው በዶላር ነው የምንገልጸው፣ አሴት ብለን በዩሮ ነው በየን ነው የምንገልጸው። ያንን ፋይናንሻል ስቴትመንቱ የምናዘጋጅበት ከረንሲ ነው ፕሬዘንቴሽን ከረንሲ የምንለው። it is parent company ኦርጋናይዜሽኑ ይሄን ዲተርማይን ያደርጋል።
So exchange difference እንል ደግሞ it is the difference resulting from translating one currency into another currency at different exchange rate, which means በሁለቱ ለምሳሌ በዶላር እና በብር መካከል ያለው ዲፈረንስ ማለት ነው። በዶላር እና በዩሮ መካከል ያለው ዲፈረንስ ኤክስቼንጅ ዲፈረንስ እንለዋለን። በሁለቱ ከረንሲዎች መካከል ያለው ለምሳሌ $1 ከ54 ብር ጋር በሁለቱ መካከል ያለው ልዩነት ኤክስቼንጅ ዲፈረንስ እንለዋለን ማለት። ሌላኛው ማወቅ ያለብን ተር ሞኔታሪ አይተም እና ነን ሞኔታሪ አይተም እንላቸው አሉ ስለ ፎሬን ኤክስቼንጅ በመናወራበት ጊዜ። monetary unit or monetary item ምላቸው it is an asset or liability carrying a value in dollar that will not change in the future, which means a value, the money value is defined. ምን ያክል እንደምንከፍል ምን ያክል እንደምንሰበስብ already carrying value determined የሆነ የሚታወቅ ከሆነ monetary unit or monetary item እንለዋለን። ለምሳሌ ካሽ ሊሆን ይችላል፣ receivable ሊሆን ይችላል፣ payable ሊሆን ይችላል፣ pension ሊሆን ይችላል፣ provision ሊሆን ይችላል። this in terms of money ምን ያክል እንደምንሰበስብ ወይ ምን ያክል እንደምንከፍል fixed amount numerical value ምንድነው determined ሆኗል። non monetary item ደግሞ ምንላቸው it can be an asset or it can be an liability that the company hold does not have precise dollar values and it is not easy to convert in cash or cash equivalent. and ይሄ ደግሞ ምንለው non monetary item ምንላቸው ቫልዩአቸው the value it is not defined ማለት ለምሳሌ PPE ሊሆን ይችላል፣ goodwill ሊሆን ይችላል፣ intangible asset ሊሆን ይችላል። ምን ማለት ነው? ለምሳሌ 100,000 ብር ያወጣል ያለው ኢንቨንተሪ ከ100,000 ብር በላይ ሊያወጣ ይችላል፣ ከ100,000 ብር በታች ሊያወጣ ይችላል በምንሸጥበት ጊዜ ማለት PPE intangible asset goodwill ለምሳሌ ፋይናንሻል ስቴትመንታችን 300,000 ብለን ነው ይችላል። ነገር ግን ወደ ካሽ እንቀይር ስንለው maybe ከ300,000 በታችም ከ300,000 በላይም ሊሆን ይችላል። ስለዚህ non monetary item or non monetary unit የምንላቸው the value of the money is not defined ማለት ነው። fixed amount numerical defined ያልተደረገላቸው amount ከሆኑ non monetary item እንላቸዋለን ማለት ነው። okay next again ሌላ ማወቅ ያለብን ነገር ምንድነው? spot exchange rate የምንለው spot exchange rate ስንል the exchange rate for immediate delivery, which means transaction happen በሚያደርግበት ሰዓት በሁለቱ foreign currencies መካከል ያለው ሬት spot exchange rate እንለዋለን። ለምሳሌ ዛሬ ከሆነ የምንገበያየው ዛሬ ላይ $1 ከስንት ብር ጋር ነው። ስለዚህ the exchange rate for immediate delivery which is known as spot exchange rate እንለዋለን ማለት ነው። ሌላኛው closing rate ምንለው closing rate ደግሞ ምንለው this is the spot exchange rate at the reporting date, which means financial statementን የምናዘጋጅበት የመጨረሻው ቀን ላይ December 31st ወይም ደግሞ ሰኔ 30 ያለው የኤክስቼንጅ ሬት closing rate እንለዋለን ማለት ነው። okay next foreign operation ደግሞ ስንል a subsidiary, associate, joint venture or branch whose activities are based on in a countries or a currencies other than the reporting entity ማለት ለምሳሌ foreign operation ምንለው አሜሪካ ውስጥ ያለ ድርጅት ኢትዮጵያ ውስጥ ብራንች ሊኖር ይችላል፣ associate ሊኖር ይችላል፣ joint venture ሊኖር ይችላል። ስለዚህ foreign operation አለኝ ይላል ማለት። ኢትዮጵያ ውስጥ ያለ ድርጅት ደግሞ ሱዳን ወይም ኬንያ ሌላ ብራንች፣ ሌላ joint venture፣ ሌላ ሰብሲዳሪ ሊኖር ይችላል፣ እህት ኩባንያ ሊኖር ይችላል። ስለዚህ ምን አለኝ ይላል foreign operation አለኝ ይላል ማለት ነው። foreign operation አለኝ። ነገር ግን እዚህ ጋር አንድ ማትረሱት ነገር ምን አለ? spot exchange rate ስንል ዛሬ ላይ የምንገበያይበት ነው አይደል? the exchange rate for immediate delivery ነው። forward ደግሞ ምንለዋል? forward exchange rate ደግሞ ምንለዋል? forward exchange rate ደግሞ ምንለው if we are agreed on fixed exchange rate on the future ማለት ነው። ዛሬ ላይ ነገ ከነገ ወዲያ የዛሬ ወር የምንገበያይበትን ሬት ዲተርማይን የምናረከው ለምሳሌ ዛሬ ቃ ተገበያይተናል፣ ክፍያ የሚፈጸመው ከወር በኋላ ነው። ስለዚህ ከወር በኋላ ዶላር እና ብር ኤክስቼንጅ የሚያደርግበትን ሬት ዛሬ ላይ የምንወስን ከሆነ ፎርዋርድ ሬት ይባላል። ፎርዋርድ ሬት ይባላል። ኢሚዲየትሊ ዛሬ ግን ብሩን የምንለዋወጥ ከሆነ ግን ስፖት ኤክስቼንጅ ሬት እንለዋለን ማለት ነው። okay next exchange rate ስንል ቅድም አውርተናል። exchange rate it is the ratio between the unit of one currency and the amount of currency for which that the unit can be exchanged at a particular time. ስለዚህ አንድ ብር ከስንት ዶላር ጋር እኩል ነው?
አንድ ዶላር ከስንት ዩሮ ጋር እኩል ነው የምንልባት ኤክስቼንጅ ሬት የምንላት the ratio between two the currency ማለት በሁለት ከረንሲዎች መካከል በአንድ ከረንሲ እና በሌላ ከረንሲ መካከል የምንገበያይበት አንዱ ከረንሲ ከሌላኛው ከረንሲ in terms of ratio present የሚደረግበት so the difference between the rate that which a bank is willing to pay or sell currency known as spread እንለዋለን ማለት በሚገዛበትና በሚሸጥበት ዋጋ መካከል ያለው ልዩነት spread እንለዋለን ለምሳሌ እዚህ ጋር ያስቀመጥኩላችሁ $1 ዩኤስ ዶላር በኢትዮጵያ ንግድ ባንክ 50 ብር ሊገዛ ይችላል ይሄ የቆየ ዳታ ነው አሁን ወደ 56 ብር 57 ብር ገብቶ ሊሆን ይችላል ባይንግ ብሎ ያስቀመጠው ኮሜርሻል ባንክ ይሄ ነው ሴሊንግ ብሎ ያስቀመጠው ደግሞ ስንት ነው 51 ብር ነው ስለዚህ $1 በ50 ብር ይገዛል በ51 ብር ይሸጣል ስለዚህ በሁለቱ መካከል ያለው ልዩነት ስፕሬድ እንለዋለን ማለት ነው then the exchange rate can be computed directly or indirectly ስለዚህ exchange rate present ሲደረግ በዳይሬክት ፎርማት ወይም በኢንዳይሬክት ፎርማት ኮምፒውት ወይም ፕሬዘንት ሊደረግ ይችላል ለምሳሌ okay assume that 54 Ethiopian ብር can be exchanged for $1 ስለዚህ 54 ብር ከአንድ ዩኤስ ዶላር ጋር ኤክስቼንጅ የሚያደርግ ከሆነ it can be expressed in direct quotation or indirect quotation express ልናደርገው እንችላለን direct quotation ስንል ምን ይያልን ነው ኢትዮጵያን ብር per one foreign currency unit ነው ኤክስፕረስ የምናደርገው ምን ያክል የኢትዮጵያ ብር ከአንድ ዶላር ጋር እኩል ነው የምንል ከሆነ direct quotation ይሆናል ለምሳሌ 54 ብር ከአንድ ዶላር ጋር እኩል ነው የምንል ከሆነ direct quotation ይሆናል indirect quotation ደግሞ ከሆነ the numbers of currency unit per ብር the numbers of foreign currency unit per ብር which means ስንት የዩኤስ ዶላር ከኢትዮጵያ ብር ጋር እኩል ነው እያን ነው ማለት ስለዚህ አንድ ዩኤስ ዶላር ከ54 ብር የኢትዮጵያ ብር ጋር እኩል ነው ስንል ደግሞ ምን ይሆናል ማለት ነው indirect quotation ይሆናል ማለት indirect quotation ይሆናል direct quotation እንዲሆን ከተፈለገ ኢትዮጵያን ብር per foreign currency unit ነው ስንት የኢትዮጵያ ብር ከአንድ ዩኤስ ዶላር ጋር እኩል ነው እንላለን ማለት indirect quotation ደግሞ ከሆነ አንድ የዩኤስ ዶላር ከስንት የኢትዮጵያ ብር ጋር እኩል ነው እንላለን ማለት ነው ስለዚህ ይህ ነገር ግን አሁን እዚህ ጋር indirect quotation ምንለው ለአሜሪካ ቢሆን ምን ይሆናል direct quotation ይሆናል አይደል ለዩኤስ ቢሆን it can be expressed on a direct quotation ማለት direct quotation ይሆናል ምክንያቱም ለኛ indirect ሆነ ለነሱ ደግሞ direct ስለሚሆን ማለት ነው okay next types of exchange rates so we have two foreign exchange rates which is floating exchange rate እና fixed or official exchange rate የምንለዋል ስለዚህ floating exchange rate ስንል these exchange rate are those that reflect fluctuating market price for a currency based on the supply and demand factors ማለት ነው ስለዚህ ገበያ ውስጥ ባለው በመኒ ዲማንድ እና በመኒ ሰፕላዩ ወይም በዶላር ፍላጎት በብር ፍላጎት ወይም በዩሮ ፍላጎት እና አቅርቦት መካከል በሁለቱ በብርና በዶላር መካከል ያለው ኤክስቼንጅ ሬት $1 ከ54 ብር ጋር የምንለው ኤክስቼንጅ የሚወሰነው በፍላጎትና በአቅርቦት ከሆነ ፍሎቲንግ እንለዋለን but if it is fixed by the government and if it is not changed with the currency markets we can say that fixed exchange rate እንለዋለን ማለት በመንግስት fixed ተደርጎ የማይለዋወጥ ከሆነ always ይሄን ያክል ብር በዚህ ያክል አማውንት የሚባል ከሆነ fixed amount እንለዋለን ማለት okay next foreign currency trade can be executed on the spot or forward base አሁን ቅድም ያልኳችሁ forward rate እዚህ ጋር ይመጣል spot rate ስንል ቅድም ብለን the price at which the foreign currency can be purchased or sold today which means the currency available today ዛሬ ላይ ብንገበያይ በሁለቱ ከረንሲዎች መካከል ያለው rate spot rate ይባላል if the transaction which is settled today በዛሬ ላይ ግብይት የምንፈጽም ከሆነ ዛሬ ያለው ኤክስቼንጅ ሬታችን immediate ኤክስቼንጃችን spot rate ይባላል but forward rate የምንለው is the price today at which a foreign currency can be purchased or sold sometimes in the future the exchange rate can be locked in today for an
expected future exchange transaction ስለዚህ ዛሬ ላይ ትራንዛክሽኑ ዛሬ ላይ አይፈጸም ነገር ግን ወደፊት የምንገበያይበትን ሬት ምን አድርገናል ሴት የምናረግ ከሆነ እና ከወር በኋላ ከ30 ቀን በኋላ $1 በዚህን ያክል ብር ፊክስ ኤክስቼንጅ እናረጋለን ብለን ዛሬ የምንወስን ከሆነ that rate known as forward rate ይባላል ምክንያቱም is the price today at which a foreign currency can be purchased or sold sometimes in the future ወደፊት የምንገዛው ወይም የምንገበያየው ዛሬ ላይ ሴት የምናረግ ከሆነ forward rate እንለዋለን ማለት ስለዚህ the actual spot rate at a future date may be differ from the forward rate ለምሳሌ ከ30 ቀን በኋላ $1ን በ60 ብር እንገዛለን ተስማምተን ነበር ልክ 30ኛው ቀን ላይ ግን $1 ምናልባት 70 ብር ወይ 40 ብር ሊሆን ይችላል ስለዚህ on the forward date spot rate እና forward rate ምን ሊያደርግ ይችላል ሊለያይ ይችላል ማለት ነው ለዚህ ነው ምን አለ there is risk on trading ምንለው import and export activity ላይ ወይም importing export sale or importing purchase or trading activities it is affected by these types of risks foreign exchange risk affected ይሆናሉ ምንለው ለዚህ ነው ምክንያቱም when two parties from different countries enter into the transaction and they must decide which of the two countries currency to use a settled transaction አይደል ለምሳሌ ኢትዮጵያ ውስጥ ያለ ድርጅትና አሜሪካ ውስጥ ያለ ድርጅት ግብይት የሚፈጽሙ ከሆነ ትራንዛክሽናቸውን በምን አይነት ከረንሲ እንደሚገበያዩ መወሰን አለባቸው ዘይን በዶላር ሊሆን ይችላል በብር ሊሆን ይችላል በዩሮ ሊሆን ይችላል ይወስናል ነገር ግን ትራንዛክሽናቸው ብዙ ጊዜ ኦን ካሽ የማይፈጸም ከሆነ ለምሳሌ ገዢው ኦን አካውንት የሚገዛ ከሆነ ሻጩ በሪሲቨብል የሚሸጥ ከሆነ ግን ምን ይፈጠራል foreign exchange risk ምንለው ይፈጠራል ማለት when the purchase or sale is made on credit base the buyer or the seller will be exposed to the foreign exchange risk which means ዛሬ 30 ብር ያለው ዶላር ነገ 40 ብር ሊገባ ይችላል ወይ 15 ብር ሊገባ ይችላል so there may be gain there may be loss ስለዚህ ሪስክ አለ ማለት ነው so in short export sale and import purchase have associated with risk ማለት ነው so import purchase a transaction exposure existed when the importer is required to pay a foreign currency and it is allowed to pay sometimes after the purchase has been made ስለዚህ when we import ለምሳሌ ከአሜሪካ አንድ ፕሮዳክት በምናስገባበት ጊዜ አግሪመንት እንፈጽማለን ስለዚህ በክሬዲት ቤዝ ከሆነ የምንገዛው ዛሬ አግሪመንት ፈጽመን የዛሬ ወር የዛሬ 2 አመት ወይ የዛሬ 6 ወር ክፍያ ልንከፍል እንችላለን ስለዚህ ሪስኩ ምንድነው importer is exposed to the risk that the foreign currency might be appreciated ዶላር ምን ሊያደርግ ይችላል appreciated ሊያደርግ ይችላል እኛ ስንስማማ $1 50 ብር ነበር ከወር በኋላ ግን $1 60 ብር ይገባል ስለዚህ ዶላር appreciated አድርጓል ብር depreciated አድርጓል ስለዚህ ምን እናረጋለን የappreciation የፎሬን ከረንሲው appreciated ማድረግ እኛን ምን ያደርግብናል ማለት ነው ኪሳራ ውስጥ ይከተናል ወይም loss incur እንድናረግ ያረጋናል ማለት ነገር ግን foreign currency depreciate የሚያደርግ ከሆነ ለምሳሌ እኛ $1 በ50 ብር ተስማምተን ከወር በኋላ $1 40 ብር ቢገባ ከሆነ ግን gain ይሆናል እኛ ማለት ነው ኦኬ ለምሳሌ assume that the Ethiopian corporation import inventory of $5,000 from the US firms when the spot rate for US dollar is $27 ስለዚህ $5,000 inventory ከአሜሪካ ገዝተናል በዱቤን የገዛ ነው በምንገዛበት ጊዜ ስፖት ሬቱ ትራንዛክሽን ሬቱ ምን ያክል ነበር $1 በ27 ብር ነበር ትራንዛክሽን so the invoice called a payment of $5,000 in 30 days ይላል ስለዚህ ክፍያ የምንከፍለው በሚቀጥሉ 30 ቀን ነው እንጂ በገዛንበት ጊዜ አንከፍል ስለዚህ ልክ ስንገዛው ምን ብለን እንመዘግባለን ኢንቨንተሪ 35000 አካውንት ፔብል 35000 ምክንያቱም $5,000 ነው የምንከፍለው ስፖት ሬቱ 27 ነው ስለዚህ ስናባዛ we are liable to pay 135,000 ብር የመክፈል ግዴታ አለብን ኢንቨንተሪያችንም ይሄን ያወጣል ብለን መዝግበናል ነገር ግን if the account payable is paid when the spot rate is $26 on the payment date ልክ 30ኛው ቀን ደርሶ ግን እኛ
$1 በ27 ብር እንከፍላለን ብለን ነበር ነገር ግን $1 በ26 ብር ቢሆን ምን ይሆናል ለኛው ጌን ይሆናል ምክንያቱም ዶላር ዲፕሪሺየትድ አድርጓል ብር አፕሪሺየትድ አድርጓል ማለት ነው በዚህ ኬስ ስለዚህ ጌን ነው ሪኮግናይዝ የምናደርገው እንዴት ነው ሪኮግናይዝ የምናደርገው አካውንት ፔብል ዴቢት ላይ እንመዘግባለን በ35000 ዜን ካሻችን ስንት ይሆናል 130000 ብቻ ነው የሚሆነው ጌናችን ስንት ይሆናል 5000 ይሆናል ምክንያቱም በፊት ምን አድርገን ነበር የመዘገበው 5000 በ27 አባስተን ስንት ነበር ያደረግነው 5000 በ27 አባስተን 135000 ነበር ያለው ነገር ግን አሁን የስንት ብር ልዩነት መጥቷል የአንድ ብር ልዩነት መጥቷል ስለዚህ አንድ ሲባዛ በ5000 ስናደርግ 5000 ይሆናል ስለዚህ ብር አፕሪሺየት አድርጓል ዶላር ዲፕሪሺየት አድርጓል we gain exchange gain ወይም foreign exchange gain አግኝተናል but if the account payable is paid when the spot rate is ብር 13 on a payment date which means ክፍያ በመንከፍልበት በ30ኛው ቀን $1 ደግሞ ስንት ብር ቢሆን 30 ብር ቢሆን ስለዚህ አሁን ደግሞ ስንት ብር እንከስራለን ማለት ነው 15000 ብር እንከስራለን ማለት ነው 15000 ምክንያቱም በ27 ብር ነበር የመዘገብነው አሁን 30 ብር ነው ስለዚህ 3 ብር ነው ልዩነቱ ስለዚህ 3 ሲባዛ በ5 ስናደርገው ስንት ብር እንከስራለን ማለት ነው ፎሬን ኤክስቼንጅ ሎሳችን 15000 ብር ይሆናል ካሻችን 150000 ብር ይሆናል ምክንያቱም 5000 ሲባዛ በ30 ስለምናረጋው እንደ ፔመንት ዴት አካውንት ፔብላችን እዛው 135000 ስለዚህ we have a risk of foreign exchange ማለት ነው if we imported purchased ማለት ነው okay when we see the exporter side ደግሞ ስናየው export በሚያደርገው ሳይት ደግሞ ስናየው a transaction exposure existed when exporter allow the buyer to pay in a foreign currency and allow the buyer to pay sometimes after the sale has been made so the exporter is exposed to the risk of foreign exchange might be depreciated ማለት ነው which means ቅድም እንዳልኳችሁ ነው እኛ ምን አድርገን ነበር ከአሜሪካ ኢምፖርት አድርገን ነበር ስለዚህ አሜሪካ ያለው ድርጅት ምን አድርጓል ማለት ነው ኤክስፖርት አድርጓል ስለዚህ ኤክስፖርት በሚያደርግበት ጊዜ ምን ያጋጥመዋል የዶላር ቫልዩ ምን ሊያደርግ ይችላል ሊቀንስበት ይችላል አይደለ የምንገበያይበት የዶላር ቫልዩ ቀንሶ የብር ቫልዩ ምን ሊያደርግ ይችላል ሊጨምር ይችላል ስለዚህ በዚህ ጊዜ ምን ይፈጠራል ማለት ነው ሪስክ ይፈጠራል when the date of sale and the payment is received there may be decreasing Ethiopian ብር ብር ultimately collected ማለት when እኛው ለምሳሌ ኢትዮጵያ ውስጥ ያለ ድርጅት ኤክስፖርት በሚያደርግበት ጊዜ ኤክስፖርት አድርጓል ስለዚህ ኤክስፖርት አድርገን ገንዘብ ከውጭ እናመጣለን $50 እናመጣለን ብለን ነበር እኛ በመንሸጥበት ጊዜ $1 30 ብር ነበር ነገር ግን ከወር በኋላ ክፍያ ልናገኝ ስንል $1 ከ50 ብር ጋር እኩል $1 ከ50 ብር ጋር ስለዚህ የኛ ብር ምን አድርጓል ማለት ዲፕሪሺየትድ አድርጓል ስለዚህ ሪስክ ያጋጥመናል ማለት ለምሳሌ assume the Ethiopian corporation sell a merchandise to the US corporation for $6000 ስለዚህ ኢትዮጵያ ውስጥ ያለ አንድ ኮርፖሬሽን ለአሜሪካ ድርጅት ምን ሸጧል ኤክስፖርት አድርጓል ፕሮዳክት ሸጧል መርቸንዳይዝ ሸጧል በስንት ብር $6000 ነው ስለዚህ ኤክስቼንጅ ሬቱ ኦን ዘ ስፖት ሬት ምን ያክል ነበር 27 ነበር ስለዚህ አካውንት ሪሲቨብል 162000 ሴል 162000 ብለን እንመዘግባለን ምክንያቱም 60000 ሲባዛ በ27 አድርገን ማለት ነገር ግን if we receive a payment when the exchange rate is ብር 26 አሁን እኛ በ27 ብር ነበር ያሰብነው ነገር ግን ፔመንት ዴቱ ላይ አንድ ብር $1 ከ26 ብር ጋር እኮ ነው ስለዚህ የኛ ብር ምን አድርጓል ማለት ዲፕሪሺየትድ አድርጓል ስለዚህ ምን አድርገን መዘግበዋለን 6000 ሲባዛ በ26 156000 ብቻ ነው የምንቀበለው ማለት ነገር ግን እኛ ስንት እንቀበላለን ብለን አስበን ነበር 162000 እንቀበላለን ብለን አስበን ነበር ስለዚህ ፎሬን ኤክስቼንጅ ሎሳችን ስንት ይሆናል ማለት ነው 6000 ይሆናል ማለት ምክንያቱም ለምንድን ነው ይሄ የሚሆነው 26000 ያለ ልዩነት ስንት ነው 27000 እና 26000 መካከል ያለው ልዩነት ስንት ነው አንድ ነው አንድ ሲባዛ በ6000 ሎስ እናረጋለን ማለት ነገር ግን if we receive a payment when the exchange rate is 30 አሁን ደግሞ ልክ
ፔመንት ስንቀበል 1 ብር ከ30 $1 ከ30 ብር ጋር እኩል። በዚህ ጊዜ ደግሞ ምን እናገኛለን? ጌን እናገኛለን። ምክንያቱም 162,000 ብር እንቀበላለን ብለን ይሄ 162,000 ነው። 162,000 ብር እንቀበላለን ብለን ነገር ግን አክቹዋሊ የተቀበልነው ስንት ነው? 180,000። ምክንያቱም በምንቀበልበት ጊዜ $6,000 በ30 ብር ስናደርግ 180,000 ብር ስለሚሆን፣ ስለዚህ ኢምፖርት ስናደርግም ኤክስፖርት ስናደርግም ምን አለ ማለት ፎሬን ኤክስቼንጅ ሪስክ አለ ማለት ነው። ይሄንን ለመቅረፍ እንግዲህ ብዙ አይነት ሜቶዶች አሉ። በሌላ ቪዲዮ ይዤላችሁ እመጣለሁ። ፎርዋርድ which is swap for future option የምንላቸው ወይም ስዋፕ የምንለው የተለያዩ ዴሪቬቲቭ ሜካኒዝሞችን እንጠቀማለን። እሱን ሌላ ጊዜ ይዤላችሁ እመጣለሁ። ኦኬ ኔክስት ስታንዳርድ IAS 21 ላይ የተቀመጠው ነገር ምንድነው? ዲተርማይኒንግ the functional currency ነው። ሶ ቅድም እንዳልኳችሁ functional currency ስንል a currency of the primary economic environment in which the entities operated። ስለዚህ entity operated የሚያደርግበት primary economical environment operate የሚያደርግበት currency ነው functional currency የምንለው። or we can say that it is normally a currency in which entities primarily generate and expense cash። ስለዚህ primarily cash በምን ነው ጀነሬት የምናደርገው? ለምሳሌ ኢትዮጵያ ውስጥ ሆነን ግብይታችን ሽያጫችን በሙሉ በብር ሊሆን ይችላል። ክፍያ የምንከፍለው በብር ነው። ስንሸጥ የምንሰበስበው በብር ነው። ኤቭሪ ኤክስፔንሳችን ብር ነው። ሴሊንግ ፕራይሳችን የተደረገው በብር ነው። ስለዚህ ፋንክሽናል ከረንሲያችን ምን ይሆናል? ብር ነው። ነገር ግን ኢትዮጵያ ውስጥም ሆኖ ፋንክሽናል ከረንሲያቸው ዶላር ሊሆን ይችላል። ፋንክሽናል ከረንሲያቸው ዶላር ሊሆን ይችላል። ኤቭሪ ፕራይሲንግ ለምሳሌ አሜሪካ ኤምባሲ ብንሄድ ትራንዛክሽኑ ኤቭሪቲንግ የምናገኘው ነገር ምን ይሆናል? በዶላር ነው አይደል? ይሄን ያክል አገልግሎት፣ ይሄን ያክል አገልግሎት፣ ይሄን ያክል አገልግሎት በዚህን ያክል በዚህን ያክል በዚህን ያክል። ስለዚህ ወጪያቸውም በዶላር ነው። ፕራይስ ሴቲንጋቸውም ኢን ተርምስ ኦፍ ዶላር ነው። ስለዚህ ፋንክሽናል ከረንሲ ምን ይሆናል ማለት ነው? it can be considered as a functional currency ዶላር ሊሆን ይችላል ማለት ነው። and IAS 21 provide a primary and secondary indicator for the use in determining an entity's financial currency። ስለዚህ የኢንቲቲዎች ፋይናንሻል ከረንሲ ምንድነው ሚለውን ዲተርማይን ለማድረግ ፕራይመሪ and secondary ኢንዲኬተሮች አሉ። ስለዚህ በሁለት ስንከፋፍላቸው ስለዚህ ፕራይመሪ ፈርስት ምን ብለናል? ፕራይመሪ ኢኮኖሚክ ኢንቫይሮንመንት ራን የምናደርግበት ነው ብለን ፋንክሽናል ከረንሲ። ስለዚህ ፕራይመሪ ፋክተርስ ስንል ጀነሬቲንግ ካሽ፣ በምንድነው ካሽ ጀነሬት የምናደርገው? ሲግኒፊካንት አማውንት ኦፍ ካሽ ሪሲቭ የምናደርገው ኢን ተርምስ ኦፍ ዶላር ነው፣ ኢን ተርምስ ኦፍ ብር ነው፣ ኢን ተርምስ ኦፍ ዩሮ፣ በምን መልኩ? ስለዚህ ይሄንን በደንብ መለየት አለብን። ሁለተኛው ደግሞ ኤክስፔንሳችን፣ ሲግኒፊካንት አማውንት ኦፍ ኤክስፔንሳችን በምንድነው የሚወጣው? በዶላር ነው፣ በብር ነው፣ በዩሮ ነው ወይ በየትኛው ከረንሲ? ስለዚህ ይሄንን የምናውቅ ከሆነ we can determine our functional currency ማለት። ስለዚህ አብዛኛው ትራንዛክሽናችን፣ አብዛኛው ሪቬኑዋችን፣ አብዛኛው ኤክስፔንሳችን ኢን ተርምስ ኦፍ ብር ከሆነ ፋንክሽናል ከረንሲው ብር ይሆናል ማለት። ነገር ግን ይቅርታ፣ ነገር ግን ይሄን የማናውቅ ከሆነ ደግሞ ወደ ሰከንደሪ ደግሞ ኢንዲኬተር ነው። ሰከንደሪ ኢንዲኬተር ደግሞ የምንለው funds are generated equity or debt instruments, which means ድርጅቱን ፋይናንስ እናደርገው ኢንተርፕራይዛችንን ፋይናንስ እናደርገው በምን ገንዘብ ነበር ፋይናንስ ያደርገው? ለምሳሌ አክሲዮን ሸጠን በዶላር ነው ገንዘብ ሰብስበን ድርጅቱ የተቋቋመው ወይስ አክሲዮን ሸጠን በብር ነው ሰብስበን ድርጅቱን ያቋቋመው? ስለዚህ ሶርስ ኦፍ ፋይናንሳችን ወይም ብድር ስንቀበል ኢን ተርምስ ኦፍ ዶላር ተቀብለን ነው ድርጅቱን ያቋቋመው ወይስ ቦንድ ስንሸጥ በብር ነው? ስለዚህ ዌይ ኦፍ ፋይናንሳችን ይታያል ማለት ነው። ኢን ተርምስ ኦፍ ብር በብር ሰብስበን ከሆነ ብር ፋንክሽናል ከረንሲያችን ይሆናል። ወይም በኢኩዊቲ ወይም ዴት ደግሞ በዶላር ሰብስበን ከሆነ ደግሞ it can be considered as በዶላር ይሆናል ማለት። or received from the customer as retained በምንድን የተቀበለው? ኢን ተርምስ ኦፍ ዶላር ነው ኢን ተርምስ ኦፍ ካሽ ነው የሚለው መለየት አለብን ማለት ላይ። በእነዚህ በፕራይመሪ ፋክተር እና በሰከንዳሪ ፋክተር ፋንክሽናል ከረንሲያችንን መለየት አለብን። ነገር ግን if we are incorrect in determining the functional currency, it may have huge problems on our financial statement and information market. It may affect our financial statement. The exchange difference might not be correctly recorded and profit will be distorted which is not present correctly if we
incorrectly determined our functional currency ማለት ነው ስለዚህ it is important concept ማለት ነው